ቆዩ ከብረው በአመት ሰንድ ልጅ ወልደው ሰላሳ ጥጆች አስረው ከብረው ይቆዩ የክርስቲያን ስጋ ብላት ጀምር ኢሳበት ይላል እና መሰግናለን አጎት ይበል። ለማንኛውም ያው ነያም የራሳን የሙስሊም ስጋ እንደዚህ ተፈሽቶላት ለጋጥ ወይ አንተም ይሁን አለ የራስህ ስጋ የናቲም የራሱ ስጋ አምጥላትና በዚህ መልኩ ተሰርቶላት ይሁንላችሁ። አትበይ ምን እዚህ ትርኮረምም ልጅ ደረገጥሻ እክ ሙስሊም ስልሽ ለእኔ በጋዛው ኖሮ ትጠራጥሪ ነበር አይ ክርስቲያን ነው ብለሽ ወላሂ በ ትጠራጥሪኝ አታምኚኝም አይ በይም አላት። ለማንኛውም ነያም እንግዲህ ያውላችሁ እንዴ እንትንሽ እቴራ አዳ አበባሽ እቴዶ ነው እራስችሁ ነው እኔ ፍቅሬ አያና እንኪ አድጋዳ አበባሽ አይ ነነሽ ወንዳ አረግም ያው ነያም ፋድ ምቅበላ ከኛ ጋር አብራ አዳ አበባይ አዲስ አመትን ያከበረን ነው አንድ ላይ ማለት ነው። ዳፍታል ምግብሽ ወደሽዋል ወለይ አንተም እንግዲህ ያው እታለና ትስጋን ታውን አይደል እዚህ ይበላው እኛም እንግዲህ ልንበላ ነው ውድ ቤተሰቦቻችን። ምን አንተ የነያ ስጋ የሙስሊም ነው የራስህ ስጋ ነው የምትበላው? ናቲ የሱመያ ስጋ ካልበላ እሺ ምን ይሰጥ ከነያ ጋር የምትበላው? አ ያንተ የራስህ ስጋ ነው እሺ የራስህ አይደል እሺ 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 እንዴ ፍቅር ያላ አምጪ የራስህን ስጩ ታምጣለ ስጋ ናያ ወንድምህ ነች እህትህ ነች ግን ደግሞ እሷ የምትበላ ያለ እኔ ወንድምህ ነው እየሄደው እኔ ወንድምህ ነው የምሄደው ይሄ እኔ ወንድምህ እሺ ወበሪ እንጂ ቆይ ሳምን በደም ባሽ አይ እሺ እሺ ናሽ ሰለሽ እኔ አበሻ እሺ ተረጋጋ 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 ቀስ ቀስ በላ ናዚ ጋር ናዚክ አዲሱ አመት አዲሱ አመት እዘገያይ የሰላም የፍቅር የጤና የፍልጽግና ይሁንልን ሀገራችንን ሰላም ያርግልን 2015 የተሻለ ዘመን ይሁንልን መልካም ዘመን
መልካሙን ነገር ጥሩ ነገር የምንሰማበት ሀገራችን የተሻለ ሁኔታ የምትሆንበት ዘመን ያድርግልን። ወደ ቤተሰቦቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እያልን ዛሬ ናትዬ ዳቦ ሊቆርስልን ነው። አብረን እንቅረስ ላግዜ ወይ ትቆርሷል? ቁረስሽ ጫን በለው እንደዚህ ቤተሰብ ጋር ለመሆናችሁ ቤተሰብ ጋር አለመሆን ይከፋል። በሰው ሀገር አብሶ በዓል እኮ ይደርስ በዓል ሲደርስ አብሶ በጣም ይከፋናል። ብዙ ደግሞ አለን ወተን የምናከብር ኢጃዛ ቤት ወተን የምናከብር ደግሞ አለን። እንግዲህ አይዛችሁ ቤተሰቦቼ፣ ሁሉም ያልፋል። እግዚአብሔር አምላክ ቀጣዩን ዓመት ወደ ሀገራችሁ መታችሁ ከቤተሰቦቻችሁ ጋር ልክ እንደዚህ ደስተኛ ሆናችሁ የምታሳልፉ ሰዎች አድርጋችሁ ለማለት እወዳለሁ። ውድ ቤተሰቦች እንግዲህ በዓሉን እንደዚሁ እያለን ውቅ ደመቅ ሸብራቅ እያደረግን አብረን እንቆያለን። እናንተ አብራችሁን ቆዩ። ቡና እናፈላለን፣ ምሳ እንበላለን፣ ሁሉም ነገር እናደርጋለን አንድ ላይ ማለት ነው። አብራችሁ ቆዩ። እስቲ ለቤተሰቦች ላስይዛችሁ። ዳር ብዙ ነው ኖርማል። እስቲ ከለልካቸው ኖርማል። ወደዚህ ለቤተሰቦች ላስይዝ። ጠቃሪ ካሜራ ነ ያዝልኝ ያው ፋንዲሻን ያቡ ያዝ። ኬኔቱም አለ እዚህ ጋር። እስቲ ኬኔቱም እዚህ ጋር ያው። አዎ ጠጡልን። ያው ጠጡኝ። ቡና ይደርሳል፣ ምሳ አብረን እንበላለን። ያዝ ዳቦ ያዝ። ዋው ሲጥም ዳቦ ዳቦ በጨው በስኳር ይቀዳላችሁ። እኛ ምን ጠጣው? ወይኔ ልጅ ዳቦ ሲቃረከብኝ። እኛ ምን ጠጣው? እንደዚህ በቂቤ ነው። እዩ እዩ ይላችሁ። እኛ እንደዚህ በቂቤ ነው ምን ጠጣው። ለእናንተስ በምን ልቅዳላችሁ? የኔ ውዶች በምን ይሻላችኋል? እንዴት ነው ቡና በዓል በዓል ይላል አሙና። እኛ በነገራችን ላይ የቂቤ ቡና በጣም ነው የምንወደው። ጾም ካልሆነ አብዛኛው ጊዜ በቂቤ እንጠጣለን። በቂቤ ሲጠጣ በጨው ነው። የስኳር ጥረት እንዳለ ታውቃላችሁ። 2015 የስኳር እጥረት እርግፍ ብሎ እንዲጠፋልን ምኞቴ ነው ማለት ነው። በሸንኮራ የሸንኮራ ጥረት ነው። በጣም የስኳር እጥረት አለ እና ያው በቃ ጾም ካልሆነ በጨው እያደረግን በቂቤ እንጠጣለን ማለት ነው። በቂቤ የምትወዱ በቂቤ ይቀጠላችኋል። በስኳር ትወዱ ደግሞ በስኳር ይቀጠላችኋል፣ ይፈላላችኋል። ሌላ ችግር የለውም። ስኳር ከየትም ፈልግ ይሉ ለዛሬ እንግዶች ስለሆናችሁ ወደቀሽ ሸሞቀ ሻማ ልታመጪ ነው? ሻማቃችን ነው። በዓል እንዴት ነው? ዓመት በዓል እንዴት ነው? ደስ ይላል።
እንግዳ ይመጣል አይደል? ለምን ማለት? ማ ወይ እንግዳ ይመጣል? አው እንግዳ ይመጣል አንዱ የሚመጡ ጓደኞች። እንግዳ ሲመጣ ደስ ይላል። አሁን የነሰ አባቴ የኔ ማር ወዳጅ። እሺ እሺ አንተ ምን ትወደኛለህ? ማርያም ዛሬ ደግሞ ሽጉጥ ሽጉጥ ማለት ነው። ምንድን አው እንደዚህ ሽጉጥ ማለት ነው። እንደዚህ ሽጉጥ ሽጉጥ ማለት ነው። አኪራ እሺ እሺ ማው ሻማችን ረስተን ነበረ። እዚህኛው ላይ አድርጌ ነው ፍቅ። አይ ያው ደስ ይበል። ይሄን ንሻ እሺ ወይ ብሉ ፍጥል ብለው በነገራችን ላይ የቂቤ ቡና ሳላታስቡት ላፍ ካረጋችሁ ላፍ ነው የሚያረጋችሁ። ተጠንቀቃችሁ መጠጣት አለባችሁ። ምናልባት አዲስ ቡና ጠጭ አዲስ የቂቤ ቡና ጠጭ ሆናችሁ ልንገራችሁ በዚህ አጋጣሚ። ወይንሽ ቀድድማችሁ ምን ሆናችሁ ነው? ልደት መሰላችሁ እ ልደት መሰላችሁ ወይ? እንዴ የማ ልደት ነው? አይ የማየ ልደት ነው። ማየ ቤተሰቦች እንኳን አደረሳችሁ ባያችሁ እንኳን አደረሳችሁ መልካም በዓል ለሁላችሁ። ምጠጡት ነገር አስተቀርብላችሁ እየሞቀኝ ነው። ዛሬ እኮ በአግባቡ ሱመያ እንጂ ነበርሽ ቡና መፍታት የነበረብሽ። እኔ ላንቺ በዓል ጊዜ እኔ አፈላልሽ ሄደ ትንሽ ደግሞ አሁን ለእኔ መፍታት ነበረብሽ። ውሻ ግን አስተካክል። ምን አልካቸው? እንግዲህ ውድ ቤተሰቦቼ መስከረም 16 አራት ዓመት ከስድስት ወር ይሆናል። ስለዚህ የቀረ ስንት ቀን ነው? 20 ቀን ነው። ስለዚህ የግማሽ ልደት ነው። በቃ የአራት ዓመት ከግማሽ ልደት ነው። መብትህ ነው አይደል? እና ውድ ቤተሰቦች እንግዲህ የበዓል ያው በዓል በእኛ ቤት ይህንን ይመስላል። እናንተም እንግዲህ እግዚአብሔር አምላክ በስደት የምትኖሩ እህት ወንድሞቼ እግዚአብሔር አምላክ ለቀጣይ ዓመት በሰላም ወደ ሀገራችሁ መጥታችሁ ከቤተሰቦቻችሁ ጋር የምታሳልፉ ሰዎች ያደርጋችሁ። የእኔም ውድ ባለቤቴ በሰላም እግዚአብሔር አምላክ ያምጣልኝና ከኛ ጋር አብሮ ለማሳለፍ ያብቃውላለሁ። አቦቴ አንተ ነህ እያለ ነው። ይኸውልህ መልካም አዲስ ዓመት ይላል። እናመሰግናለን አጎትዬ። ይበል ያስታክል ያዝ በቀኝ እጅ ተነሶ ብለ ቆመ። ለመጪው ዓመት እግዚአብሔር በሰላም ያድርሰን፣ ባባ ይምጣልን። ከፍ እጅን ከፍ አድርገ ኮበሽን ጀግና ተወረሽ ዳቦ ላይ መስቀል ያደረኩህ ይበቃል። ጎበዝ ጀግና መስቀል አደረገው። ጎበዝ ዳቦ ላይ ስላደረገ እኮ ነው ቅድም እሱና ዳቦ ይቆረሰልን ወይ። በቃ እኔ ቆራርጣለሁ። ነያ ማስቀመጫዎች አምጪ። ጎበዝ ይህን ጀግና እናመሰግናለን። ቅመሽ እስኪ ዋ ማርያም ጣፍጣል። እናመሰግናለን። እሺ ደበበ እግዚአብሔር ያክብርልን። አጎትህ ደበበ ነው። እሺ ቆረጥኩላችሁ ነው ላንተም ላጎትህም ለሁላችሁ። ቴክ ትበላለህ ወይ ትወዳለህ? እማዬ ክልቁ ኬክ ግዢ እያለኝ ተቆራጭ ትገዛለት። ነይ ስመያ አንዴ ትልቁ ኬክ ነው። ትንሹን አትፈልግም? ይኸው ትልቅ እየ የኔ አባት አጎታ አመጣልህ አይደለ? ይኸው ትልቁ ኬክ። በቃ ልደፍ አይደለም አትለቅልቅም ማለት ነው። በማርያም ባልጠራሁሽ ትለቀልቅ ነው።
ለነገሩ አራት አመት ከስድስት ወር ማለት ነው። ሀያ ቀን ነገር አንቺ ግፈኛ አታ ምንድነው ተሽ መለቅለቅ? ምን ምን መሰለ ናቲ በአዲስ አመት ምን መሰለ? እስቲ ባጋቲ ሲንገል እንግዲህ በስደት የምትኖሩቶቼ እግዚአብሔር አምላክ ቀጣዩን አመት በሰላም ሀገራችሁ ላይ መጣችሁ ለማክበር ያብቃችሁ። ላለሁኝ መልካም በዓል። አያነጋሬ ይህንን መስል ነበረ ይህ የበዓል ቤት የበዓል ፕሮግራማችን የቤታችን እንወደላችሁ ተስፋ አደርጋለሁ። ቪዲዮን ላይክ መረካችሁ እንዳረሱ አዳዲስ የመጣችሁ ሰዎች ካላችሁ ሰብስክራይብ በማድረግ እንዲሁም የምንለቃቸው ቪዲዮዎች እንዲመጣላችሁ የደወል ምልክቷን ኦል በማድረግ ሁልጊዜ የምንለቃቸው ቪዲዮዎች ወደ እናንተ ጋር ይመጣሉ ማለት ነው። እንግዲህ መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አንዴ አበባዬሽ ልበልላችሁ። አበባዬሽ ለምለም፣ አበባዬሽ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም፣ የለኝም አጥር ለምለም፣ እደጃዛለሁ ለምለም፣ ኮኮስ ቆጥር ቆጥሬ የለም፣ ስገባ ቤቴ ለምለም፣ ትቆጣኛለች የለም፣ የእንጀራ እናቴ ለምለም። አዳዬ ዳይ ኮልበይ አዳዬ ለመ ዳይ ኮልበይ እስየበማ ከብረው ይቆዩ ከብረው በአመት ወንድልጅ ወልደው ሰላሳ ጥጆች አስረው ከብረው ይቆዩ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ የአባምዬ ደጅ ተጨመረልኝ። እሺ እግዚአብሔር ይስጥልን፣ የአመት ሰው ይበለን። አሜን። ሰላም ያገናኘን። አመሰግናለሁ። ሰላም ሁኑ። በቃ ወደ ቤት ሂድ። ዳቦ ተሰጥ አንተም ጨመርክልኝ። እግዚአብሔር ይስጥልኝ። ዳቦ ተሰጥቶኛል። 200 ብርና 5 ብር ተሰጥቶኛል። ከዚህ በላይ ምን እፈልጋለሁ? ምንም። ደህና ሁኑ። ቻው ቻው ቻው።